በከተማችን አዲስ አበባ በርካታ ህዝብ የሚሳተፍባቸው ሃይማኖታዊና ህዝባዊ በዓላት በአደባባይ ይከበራሉ። ከዚህ በተጨማሪም አህጉራዊና ዓለም አቀፋዊ ስብሰባዎች እንዲሁም የተለያዩ ስፖርታዊ ውድድሮችም የሚካሄዱባት ከተማ ናት። እነዚህ ኩነቶች በሰላም እንዳይካሄዱና ከተማችንን የውከት ማዕከል ለማድረግ የሚሰሩ አካላትም በዚህ ልክ በርካታ ናቸው። ይህን የሚያክል በሚሊዮኖች የሚቆጠር ህዝብ ወጥቶ በሰላም ወደ ቤቱ መመለሱ ለወደፊቱ ብሩህ ተስፋ ለዚህ ህብረተሰብ ለሀገሪቱ አንድነትና ሰላም እድገት የሚያሳይ ነው ማለት ነው። ሰላም ነው ሀገራችን ሰላም ናት። አሁን ሰላም ነው መናስቀጥለው ለህዝቡም ለሚያየንም ሰው በተለያዩ ሚዲያዎችም አሁን እኚህ ነገሮች እየተላለፉ ስለሆነ ሰላም ነን። እነዚህ በሰላም መጠናቀቃቸው ደግሞ ሀገራችን ሰላም ሆኗል በደንብ ያስተዋውቀልናል ማለት ነው። ደም ሳይፈስ የሰው ህይወት ሳይጠፋ ብሔር ብሔረሰብ ሳይጋጭ ማንም ከማንም ጋር ሳይጋጭ እንደዚህ በሰላም መከበሩ አንድነትን ያመለክታል ማለት ነው። አንድነት ነው፣ ፍቅር ነው። ስለዚህ በጣም ደስ ብሎናል። በአመት አንድ ነው የሚመጣው ሰው ግን በጉጉት ነው የሚጠበቀው። ስለዚህ ይህ ግን በቃ ሁሉ በአመት መጣም በጉጉት ስለምናሳልፈው ሁሉ በሰላም በፍቅር እንድናሳልፍ ነው የምፈልገው። ለሰው ልጅ እጅግ በጣም አስፈላጊ ከሆኑ ነገሮች መካከል ግንባር ቀደሙ ሰላም ነው። ምንም ነገር ማድረግ የሚቻለው ሰላም ሲኖር ብቻ ነው። እነዚህ አደባባይ ኩነቶችም ቢሆኑ ያለ ሰላም ፈጽሞ አይታሰቡም። ሰላም ስለሆነ ነው ይሄ ህዝብ በደስታ ወጥቶ በደስታ ወደ ቤቱ የሚመለሰው። ሰላም ስላለ ነው። አገሪቷ ሰላም ከሆነች ሰላም ትልቅ ቦታ ነው ያለው፣ ትልቅ ቦታ። ምክንያቱም አገር ሰላም ከሆነ ችግሮች ሁሉ ይቀረፋሉ። አሁን ረሃብ የሚባለው ሰው ወደ ስራ ይሰማራል። በሰላም ወጥቶ በሰላም መግባት ረሃብ የሚባል ራሱ ሰው ወደ ስራ ነው የሚሰማራው። ችግርም አይኖርም። ሰው ተከባብሮ ባህሉንም እምነቱንም ተከባብሮ አብሮ ቢጓዝ ምንም የሚጎለው ነገር የለም። አገሪቷ ሰላም ከሆነች የኑሮ ችግርም የሰላም እጦት ምንም ነገር አይኖርም። ስለዚህ ሰላም ከባድ ቦታ ያለው ታላቅ እንትን ነው። ያው ሁሉንም ነገር ለእኔና አንተ እዚህ ጋር ልንገናኝም ልናወራም በቅድሚያ ሰላም ነው የሚያስፈልገን እና ለሁሉ ከሁሉ ነገር የሚቀድመው ነገር ሰላም ስለሆነ ነው ዛሬ ለይህንን ነገር በሰላም ማጠናቀቅ የቻለው ማክበር የቻለውም እና ለአንድ ሀገር ሰላም ትልቁ ነገር ነው። ሰላም ማለት ለእኛ ትንሽ ሊሆን ይችላል። ሰላም ማለት እስትንፋሼ ነው ብዬ ነው እስትንፋሻችን እንደሆነ ነው። ሰላም ሲኖር ነው ይህ ህዝብ መጥቶ በሚሊዮን የሚቆጠር ህዝብ መጥቶ ሰላሙን የሚገልጸው። ሰላም ሲባል እኔ በምን አንደበት እንደሚገልጸው በጣም ይከብደኛል። ሰላም ካሌለ ምንም የለም። ሰላምን ማክበር ነው። አሁን ያደረስከን ለመጾም አመት አድርሰን አገራችንን ሰላም አድርግልን። የጸጥታ አካላት በእንደዚህ አይነት አጋጣሚዎች ላይ ከፍተኛ የሆነ ቁጥጥርና ጥበቃ ያደርጋሉ። በአዲስ አበባ የተከበረው እሬቻ በዓል በሰላም እንዲጠናቀቅ ከበዓሉ ታዳሚዎችና ከከተማችን ሰላም ወዳድ ነዋሪዎች ጋር በመቀናጀት በተከናወነ ጠንካራ ስራ ውጤታማ ለመሆን ተችሏል። በጥበቃው በኩል ወጣቱም የጥበቃ ኃይሉም በጣም ቆንጆ ነው። እኔ 23 ተመቴ ነው ከጀመርኩኝ። ምንም ግፊት ሳይኖር ችግር ሳይኖር አንድ ሰው ሳይወድቅ ሳይጎዳ በሰላም ነው ወደ ሀገሩ የሚመለሰው። አሁን ደግሞ በተለይ በበለጠ ይሄ የጥበቃ አካላት ተሰማርተው ሰላም ማስጠበቃቸው ስርዓት ማስጠበቃቸው በጣም ልዩ ነው። በጣም ከቀድሞ በተለየ ሁኔታ ነው። በጣም ደስ ይላል። የጸጥታ ኃይሉም 24 ሰዓት እኛ የገባንበትም ሰዓት ትንሽ ረፈድ ብሎ ነበር። 24 ሰዓት የጸጥታ ኃይሉም በተጠናከረ ሁኔታ እየጠበቀ ነበርና ሰላም ነው። በጣም ደስ ይላል። ብዙ ጊዜ የግል ፍላጎታቸውን ለማሳካት በህዝቦች መካከል ያለውን የሃይማኖትና ብሔር ልዩነትን በመጠቀም ግጭት ለመፍጠር የሚሰሩ አካላት በርካቶች ናቸው። ኢትዮጵያውያን ልዩነታቸውን ውበት፣ አንድነታቸውን ጥንካሬ አድርገው ለዘመናት አብረው ኖረዋል። አሁን አንዱ የሌላው በዓል ላይ በመገኘት ይበልጥ መተዋወቅና መቀራረብ እንዲችሉ እየተሰራ ይገኛል። በዚህ በዓል ወቅትም የተመለከትነው ይህንኑ ነው። ይህ ደግሞ
ተግባብተው ችግሮችን በቀላሉ እንዲፈቱ የሚያስችል አካሄድ እንደሆነ ይታመናል። ይሄ ባህል ልዩ የሚያደርገው የዘንድሮ ሁሉም ብሔር ብሔረሰቦች የተሳተፉበት ባህል ስለሆነ ጥሩ ስነ ስርዓት አድርገን ወደ ቤታችን እየተመለስን ነው። ሌላውም ብሔር ብሔረሰቦችም እንደዛው ከኛ ጋር እያከበሩ ይገኛሉ። በቀለ ፍቅር ምክንያቱም ለምሳሌ ያክሊኑ የሚባል ነገር የለም። አሁን ሌሎችም መጥተው የሚያከብሩት አሉ። ለፍቅር በቃ እኛም ከሁላችን ጋር ለፍቅር ለማኖር ነው የምንፈልገው። አክሊ የኛ ብሔር አይደለም ለብሔር ምን ላይ አይደለም። እንደዚህ የተለያየ ብሔር ብሔረሰቦች እዚህ በዓል ላይ ተገኝተው የበዓሉ ተሳታፊ ሲሆኑ የተለያየ ነገሮችን ባህሎችን የተለያየ አኗኗሮችን የተለያየ እሴቶችን ሼር እናደርጋለን። አንዱ ያንደኛው ባህል የማወቅ ቻንሱ ሰፊ ይሆናል። እዚህ ተገኝተን ብዙ የተለያየ የኦሮሞ ባህል የተለያየ አለባበሶችን አይተናል። እኛ የራሳችንን ማሳይተናል። የራሳችን ባህላዊ ጭፈራ አሳይተናል። የሌላውንም ባህላዊ ጭፈራ አይተን ነው ይሄን ያለነው። ለዛ ይሄ የብሔር ብሔረሰብ ተሰሰረን ያጠነክራልና በጣም የተሻለ ነው። ባሉ በጣም የሁሉንም ብሔር ያካተተ የብሔር ብሔረሰቦችን አንድነት ፍቅርን ያጋመደ ነው። ባህል የሁሉንም ነው ቢገልጸው። የኦሮሞ ባህል የሀላባ ባህል ነው። እንደዚሁም የስዳማ ባህል ነው። የሌሎች ባህል ነው ተብሎ መከበር አለበት። የእኛም ደግሞ ሴራ ባህል አለን። በሴራ ባህል ላይ የኦሮሚያ ወንድሞችን ጠርተን በየአመቱ እናከብራለን። በዛ በዓል ደግሞ እነሱም የሀላባ በዓል የኛ ነው በሚል ይወስዳሉና አንድነታችን በደንብ ያጠናክራል። ለምን ነገር አለኝ። በጣም ደስታ ይሰማናል። ከኛ ጋር ሲከበሩ የኛን ከኛ ጋር ሲካፈሉ በጣም ደስታ ተሰምቶናል። ከዚህ የበለጠ የተሻሻለ ሆኖ እንዲቀጥል እመኛለሁ። እኛ ኢትዮጵያዊ ድሮም አንድ ነን። ኢትዮጵያዊ አንድ ነን። ውሃ ስጡ ሲሉ ደግሞ በኦሮሞ ደንብ ወተት ነው የምንሰጠው። ኢትዮጵያ ማለት አንድ ናት። ብሔርን አንለይም። እኛ ከስር ከአያት ከቅድማያት እኩልነትን ተባብረን የኖርንበት ነው። ኦሮሞም ኢትዮጵያም ሁሉም አንድ ነው። እኛ ለትውልድ እያሳለፍ እኛ መጀመሪያም አንድ ነን። በጋብቻም በሁሉ ነገር አንድ ነን እያልን ልጆቻችንን እያስተማር ለትውልድ እያሳለፍን ነው። በኩይ ዓላማ ላይ የተሰማሩ ጥቂት ቡድኖች ሁሉም እነዚህ ሰው የሚበዛባቸው ስፍራዎች ላይ ትኩረት በማድረግ ዓላማቸውን ለማሳካት ጥረት ያደርጋሉ። ሰላምን የሚያውኩ አካላትን በመከላከሉ በኩል በየትኛውም ቦታና ሁኔታ ህብረተሰቡ ከፍተኛ ኃላፊነት አለበት። እነኚህ አከባቢውን በመጠበቅ ራሱ ህብረተሰቡ ከጥበቃ አካላት ብቻ ሳይሆን እያንዳንዱ ሰው ራሱን መጠበቅ አለበት። ሲሄድም እያንዳንዱ ሰው ሰላሙን መጠበቅ አለበት። ሰላሙን ይዞ መጓዝ አለበት እና አካባቢውን እዚህ ብቻ ሳይሆን ሰፈሩንም ራሱ መጠበቅ አለበት። ስለዚህ እያንዳንዱ ሰው ከቤቱ ጀምሮ ከሰፈሩ ጀምሮ ሰላሙን መጠበቅ አለበት። ህብረተሰቡ ማለት ነው። የግድ መንግስት አካላትን ብቻ መንግስትን ብቻ ሳይሆን እያንዳንዱ ሰው ኃላፊነት አለበት። ሰላም ለማስጠበቅም ሰላም ለመጠበቅም የራሱን ሰላም ነው እኮ የሚጠብቀው። እያንዳንዱ ሰው የራሱን ሰላም ጠብቆ ከተጓዘ ሌላ ከጎን የሚመጣ ችግር ላይኖር ይችላል። ሰላሙን ለመበጥበጥ የሚፈልግ አካል የትኛውንም ብሔር አይወክልም ማለት ነው። የትኛውንም ብሔር የማይወክል ነው። ኦሮሞን አይወክል፣ አማራን አይወክል፣ የትኛውንም የማይወክል እና ህዝቡን ከህዝብ ጋር ሊያጋጭ ብሔር ብሔረሰቡን ሊያጋጭ የሚያስብ ነው እንጂ ብሔሩን ካወክሎ አይደለም የሚመጣው። ስንቀኛ በአጠቃላይ ሰላም አምባሳደር ነን። ለምን አንድ ቦታ ጸብ ሲነሳ መሀል ገብተን እናስታርቃለን። አንድ ነገር ሲወርድ እናስታርቃለን። ይሰሙናል፣ የእኛን ቃላት ይሰማሉ። አደ ሲንቄ ማለት ለሁሉም እኩል ናት። ሁሉንም አስተባብራ ሰላምን ፈጥራ አንድነትን ፈጥራ የምንኖር ሰው ነው። አንዳንዱ ደግሞ ውስጥ ላይ ያለው ከውጭም ከውጭ ያለው ተሊኮች ኢትዮጵያን ማበታተን ነው አላማቸው። ኢትዮጵያን ማበታተን፣ አንድነትን ማበታተን ነው፣ እኛን ሽባ ማድረግ ነው። ስለዚህ አላማቸው እሱ እስከሆነ ድረስ እኛ በብሔር በጎሳ ሳንለያይ ሁሉም አንድ ሆነን ኢትዮጵያን ወደ አንድ ስቴፕ ማሻገር አለብን። ህዝብ በሰላም ለመኖር የራሱን ደህንነትና ሰላም መጠበቅ አለበት። መንግስትም ደግሞ እንደዛው ከጎኑ መሆን የህዝብን ደህንነት መጠበቅ አለበት። ይህን አስመልክቶ እሬቻ በዓል ላይ ዘንድሮ ምንም እንቅፋት የሚባል ነገር አልተከሰተም፣ ወደፊትም አይከሰትም። የአደባባይ በዓላት ሲከበሩ
بوليس بيتشاون يزتتا سراون بياكناون وطيتا ماليون عيشلم ينواريو غزا بجيغو ياسفلغوال ين يرهچامونه ليلوچ باالاتن بسكت ماسالف يچالنو يكتما استدادرو يزتتا هايلو انديوم سلام ودادو برسب بغارا باكناونوت سرانو انغدوچن تقبلو بماستناغد بكول لادرغوت كفتنيا استواصو بتلي يكتماچن نواريوچ بجيغو ليمسغنو ይገባል ህዝብ ወደዚህ ከተማ ሲገባ የከተማ አስተዳደሩ ከጎኑ በመሆን በጣም ጥሩ ጥበቃና እንክብካቤ ለዚህም ደግሞ በጣም አመሰግናለሁ ህዝቡ በሚሊየን መቶ እንደዚህ ሲያከብር በጣም ደስ ብሎ ሬቻ የኦሮሞ ህዝብ እንኳን ብቻ አይደለም ሌላ ህዝብም መቶ ያከበረ ነው በጣም ደስ ብሎኛል ካላባ ተነስተን እስከዚህ እስከ አዲስ አበባ እስከምንገባ ድረስ የነበሩ አቀባባሎች የማህበረሰቡ በየቦታ ሲያሳዩ ነበሩ ጥሩ ባህሮች አዲስ አበባ ከገበንም የሰላም የጸጥታ በጣም ጥሩ ናቸው በተለየ ሁኔታ ዝግጅት እንደተደረገበት በደንብ ያስታውቃል ያው እኛ ከ200 ምናምን ኪሎ ሜትር አቋርጠን የመጣ ነውና ወደ አዲስ አበባ ስንቀርብ ጀምሮ ያለው አቀባበል የህዝቡ በየቦታው እየወረድን የተለያየ ሰው የተለያየ አቀባበል እያደረገልን ነውና እዚህ እየደረስነው በጣም ደስ ይላል ተመልካቾቻችን እንግዲህ አደባባይ ባዓላት ሲከበሩ በሰላም እንዲጠናቀቅ የጸጥታ ኃይሉ የህብረተሰቡ ከፍተኛ ኃላፊነት አለበትና እዚህ በከተማችን አዲስ አበባ የተከበረው የ2016 ዓመተ ምህረት የኢሬቻ በዓል በሰላም እንዲጠናቀቅ በተለይ የከተማችን ነዋሪ ለባሉ ተሳታፊዎች እጅግ በጣም አቀባበልና አገዛ ሲያደርጉ ለጸጥታ ኃይሉ ተገዢ ሲሆኑ ተመልክተናል ለዚህም ምስጋና ይገባቸዋል እንላለን።